ዮዳ ቢሲኒያ የባህል ምግብ አዳራሽ ላለፉት 16 አመታት የኢትዮጵያ የባህል አምባሳደር በመሆን የሀገራችንን መልካም ገጽታ አስተዋውቋል። የኢትዮጵያን ባህልና ራስዋ ኢትዮጵያን በአንድ ቦታ የሚያገኙበት ዮዳ ቢሲኒያ Yeah.
ዮዳ ቢሲኒያ የባህል ምግብ አዳራሽ ላለፉት 16 ዓመታት የኢትዮጵያ የባህል አምባሳደር በመሆን የሀገራችንን መልካም ገጽታ አስተዋውቋል። የኢትዮጵያን ባህልና ራስዋ ኢትዮጵያን በአንድ ቦታ የሚያገኙበት ዮዳ ቢሲኒያ በባህል ምግብ አዳራሾቻችን ከባህላዊ ምግቦች በተጨማሪ በኢትዮጵያውያን ባህላዊ ጫዋታዎች መንፈሶን ያድሳሉ። ከመደበኛ አገልግሎቶቻችን በተጨማሪም ለሰርግ ለመልስ ለቀለበት ለልደትና ለተለያዩ ፕሮግራሞች የምግብ ዝግጅት እንዲሁም ለጉዞ የሚሆን አገልግሎት ማዘጋጅተና ቀርባለን። ኑ ባህላዊ ቡናችንን ከሀገርኛ ክብሩና ስርዓቱ ጋር ይያዩ ይስተናገዳሉ። አምባሳደርነንና ኢትዮጵያን በባህል አዳራሾቻችን እናስጎበኞታለን። በቂ የመኪና ማቆሚያም አለ። አድራሻ ቁጥር 1 ቦሌ ከብራስ ሆስፒታል አጠገብ፣ ቁጥር 2 ሳርቤት ከቴሌኦፊት ለፊት። ዮዳ ቢሲኒያ
የኢትዮጵያ የባህል አምባሳደር